ይህ የአዲስ 1879 የታሪክ ማስታወሻ ነው። ቤኒቶ ሙሶሎኒ ሐሙስ ማታ በ12 ሰዓት ከ28 ደቂቃ ላይ መስከረም 22 ቀን 1928 ዓመተ ምህረት ከጽፈት ቤቱ ሰገነት ላይ ብቅ ብሎ በመቆም ንግግሩን ለመስማት ይጠባበቅ ለነበረው ለመላው የጣሊያን ሕዝብ ኢትዮጵያን ለ40 ዓመታት ታገስናት ከእንግዲህ በኋላ ግን ይበቃናል ብሎ ረጅም የንቀት ንግግር ሲያደርግ የህዝቡ ደስታ እጅግ በጋለ መልኩ ያስተጋባ ነበር። ይህም በተንቀሳቃሽ የፊልም ምስል በዓለም ዙሪያ ታይቷል። ለአገራቸው ተቆርቋሪ የሆኑ ኢትዮጵያን በቁጭትና በንዴት ተመልክተውታል። የሙሶሎኒ ንግግር ከመስማቱ 7 ሰዓት ቀደም ብሎ መስከረም 1 ቀን 1928 ዓመተ ምህረት እኩለ ቀን ሲሆን ፋሽስቱ ጀነራል ደቦኖ ከመረብ ወንዝ 50 ኪሎ ሜትር ራቅ ብሎ ለወረራ ይዘጋጅ ነበር። ከንጋቱ 11 ሰዓት ሲሆን 268000 የጦር ወታደር፣ 7000 መኮንኖች፣ 150 ታንኮች፣ 150 አዳኝና ቦምብ ጣይ አውሮፕላኖች፣ 700 ልዩ ልዩ መድፎች፣ 6000 ከባድና ቀላል መትረየሶች፣ 6000 የጭነት ከብቶች፣ 2300 ተሽከርካሪዎች ይዞ በመንቀሳቀስ ከጠዋቱ 3 ሰዓት ተኩል ሲሆን መረብን ተሻግሮ ወደ ኢትዮጵያ ዘለቀ። መረብን ሲሻገር የኢትዮጵያ ጦር በሚወሰደው የመከላከልና የማጥቃት እርምጃ ችግር ይፈጠርብኛል ብሎ የነበረው የጠላት ጦር ስጋቱ እውን ሳይሆን ያለ አንዳች ተቃውሞ ስተት ብሎ ወደ ኢትዮጵያ ግዛት ገባ። ጣሊያኖች በወረሩበት ዋዜማ መስከረም 1 ቀን ቀዳማዊ ኃይለ ሥላሴ የእንጦጦ ማርያምን አንግሰው ማግስቱ መስከረም 22 ቀን 1928 ዓመተ ምህረት የክተት አዋጅ ተነቦ ነጋሪት ተጎስሞ ነበር። ጣሊያኖች በኢትዮጵያ ላይ የዘመቱበት ሰበብ በብዙ መላምቶች ሊታጀብ ቢችልም ዋናውና ትልቁ ምክንያት ግን በዘመናዊ የዓለም ታሪክ ጥቁር ሕዝብ አንድን የአውሮፓ ኃይል አዋርዶ ያባረረውን ታሪክ ለማደስ የተጠነሰሰ እንደነበር መገመትና ማመን አያዳግትም። ጣሊያኖች ለጦርነት 40 ዓመት ሲዘጋጁ ኢትዮጵያ ለጦርነት ዝግጅት ያደረገችው 3 ዓመት ከጦርነቱ መፈንዳት በፊት እንደነበር የታሪክ ተመራማሪዎች መሰክራሉ። ራስ ሙልጌታ በወቅቱ የኢትዮጵያ የጦር ሚኒስትር የነበሩት በታሳስ ወር 1927 ኢትዮጵያ የነበራት 1,000,000 በአብዛኛው ዘመን ያለፈባቸው ጠመንጃዎችና ወደ 150,000,000 የሚጠጋ ጥይቶች እንደነበር መግለጣቸው ይታወቃል። የጦርነቱ ጊዜ የተቃረበ በሄደበት ወቅት የኢትዮጵያ መንግስት በዘመናዊ መሳሪያዎችን ለመገዛዛት በነፍስ ወከፍ አንዳንድ ብር ህዝቡ እንዲያዋጣ፣ የመንግስት ሰራተኞች ከደሞዛቸው 20% እንዲያዋጡ ማድረግ፣ የተገኘውን ያህል ተሰብስቦ እንዲሁም የሀገሪቱ ሀብት ከቻለ ሁሉ ተጠራቅሞ ግዢው ሲፈጸም ጣሊያኖችን አስገቷቸው ነበር። አንዳንድ ዘመናዊ መሳሪያዎችም ከቼክስሎቫኪያ፣ ከቤልጅየም እና ከጀርመን በጅቡቲ በኩል አዲስ አበባ ሲደርሱ ንጉሰ ነገስቱ ራሳቸው ባቡር ጣቢያ በመሄድ የመጣውን በጉጉት ይመለከቱ ነበር። አንዳንድ ክፍያቸው ተፈጽሞ የነበረ መሳሪያዎች ወደ ኢትዮጵያ ሲገቡ በጭነት ላይ ያሉ ሊግ ኦፍ ኔሽንስ የዘመኑ የዓለም መንግስታት ማህበር በኢትዮጵያና በጣሊያን ላይ የጦር መሳሪያን ግዢ ስላገደ ለኢትዮጵያ የሚገቡት መሳሪያዎች ሁሉ ጅቡቲ ሲደርሱ ወደ ኢትዮጵያ እንዳይገቡ የፈረንሳይ መንግስት አግዶት ነበር። ጣሊያን ግን ቀደም ሲል ካስገባቸውና በመታመርታቸው መሳሪያዎች ጦሯን በማስተጣቋ እገዳው አልጎዳትም ነበር። በዘመናዊ የጦር ስልት ይከላከሉ ተብሎ ተስፋ ይጣለባቸው በሁለት ሀገነት ጦር ትምህርት ቤት ገብቶ የሰለጠኑ ጥቂት ሰልጣኞች ነበሩ። ግርማዊ ቀዳማዊ ኃይለ ሥላሴ በተገኙበት መጋቢት 7 ቀን 1927 ዓ.ም ተመረተ በዘመናዊ መሳሪያ ታጥቀው በጃን ሜዳ ሰልፍ ያሳዩት 3000 የሚሆኑ መኮንኖችና ወታደሮች ነበሩ። ስለሆነም ለ40 ዓመታት በጦር ኃይል ተዘጋጅቶ ለመጣ ሰራዊት የሚከላከል ኃይል አለመዘጋጀቱ የሚያጠያይቅ አይደለም። መስከረም 23 ቀን 1928 ዓ.ም ተመረተ ጣሊያኖች የሰሜን ኢትዮጵያን ወሰን ጥሰው ሲገቡ ኢትዮጵያ ለጦርነት ዝግጁ እንዳልነበረች አመልካቹ አንድም የመከላከያ ኃይል በአካባቢው ዘርግታ የመከላከል ተግባር አለመፈጸሟ ነው። ጣሊያን በኤርትራም ሆነ በጣሊያን ሶማሌላንድ በኩል የምታደርገው መሰናዶ እየታወቀ በመረብ በኩል ከኢትዮጵያ በኩል አንዳችም ማስፈራሪያ ሳይደርስባት
ጣሊያን ወታደሮቿን ሰጠት አድርጋ ማስገባቷ ሁሉንም ማስገርማል። በኦጋዴን በኩል ጣሊያኖች የቀየሱት እቅድ የሚላን እቅድ የተሰኘ ነበር። እቅዱ በሶስት የተከፈለ እንደነበር ይታወቃል። እነሱም ምዕራብ፣ መሃልና ምስራቅ የተሰኙ ነበሩ። የምዕራብ ጦር ግንባር የኢትዮጵያ ጠረፍ ከተማ የሆኑትን ዶሎንና አካባቢዋን ለመያዝ ነበር። የዚህ ጦር አዛዥ ኮሎኔል ሚሼል ይባል ነበር። የሚሼል ጦር ጥቅምት 11 ቀን 1928 ዓመተ ምህረት በቀኑ 11 ሰዓት ላይ ጦርነት ከፍቶ ወዲያውኑ ጣሊያኖች አካባቢውን በቁጥጥራቸው ስር አዋሉት። ይህ ጦርነት ሲከፈት ግራዝማች መኩሪያ ተሰማ የተባሉት የጠረፍ ጥበቃው አዛዥ በጀግንነት ተዋክተው ብዙ ቦታ ቆስለው እጄን ለጠላት አልሰጥም ብለው በጨካኙ ጠላት ጦር ተሰውተዋል። አካባቢውም በጣሊያን ቁጥጥር ስር እንደዋለ የግራዝማች መኩሪያን ጀግንነት ጠላትም ስለተገነዘበ በክብር እንዲቀበሩ አድርገዋል። ሁለተኛው ቅድ በመሃል ግንባር ተሰልፎ የሚጠባበቀውን ጦር በማሰማራት የዋቢ ሸበሌን ሜዳማ መሬት ለመያዝ ነበር። ይህም በጀነራል ፍሮሽ የሚመራው ጦር ነበር። የጣሊያኑ ጦር በጦር አውሮፕላኖች የተረዳ ጥቅምት 15 ቀን 1928 ዓመተ ምህረት ቀላፎን፣ ሺላቦን ለመያዝ ቻለ። በኢትዮጵያ በኩል የጠረፉ ጦር አዛዥ የነበሩት ግራዝማች በላቸው የተባሉ ጀግና እጃቸውን ሳይሰጡ በጀግንነት ተዋክተው በጨካኙ ጠላት ጦር ተሰውተዋል። ሶስተኛው በምስራቅ በኩል የተሰማራው የጣሊያን ጦር የሚመራው በኮሎኔል ማሬቲ ነበር። በኢትዮጵያ በኩል ቆራሄንና አካባቢውን በአስተዳዳሪነትና በጠረፍ ጠባቂ የተመደቡት ግራዝማች አፈወርቅ ወልደ ሰማያት ነበሩ። በኦጋዴን የሰፈሩ የኢትዮጵያ ጠረፍ ጠባቂ ወታደሮች የጣሊያን ጦር ጥሶ ሲገባ በአስቸኳይ እርዳታ የሚያገኙበት እድል አልነበራቸውም። እዚያው በእጃቸው በሚገኙ ኃይል ተጠቅመው መከላከል ነበረባቸው። ጄ ፍሩሽ በመጽሐፋቸው እንደገለጡት በየጣቢያው የሰፈሩት የኢትዮጵያ የጠረፍ ጠባቂዎች ቁጥር እጅግ በጣም አነስተኛ ነበር። ምንም እንኳን ቁጥራቸው አነስተኛ ቢሆንም በላያቸው ላይ የሚወርደው የጥይትና የቦምብ ናዳ አስደንጋጭ ቢሆንም በወረራውና በኃይሉ ሳይደናገጡ በጣሊያኖችን ከፍተኛ ኃይል መጠን ያልጠበቁት አይነት ቢሆንም ወረራውን ተቋቁመውታል። ኢትዮጵያኖቹ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙንም ያዙ። አዲስ 1879